ዩቲዩብ ሾርት እንግዲህ በጣም አስገራሚ ነው። አንዳንድ ሰው ዩቲዩብ ሾርት ብቻ ነው ፖስት የሚያደርገው። ታዲያ አንዳንድ ቪዲዮዎች ቫይራል ይወጣሉ፣ አንዳንድ ቪዲዮዎች ሚሊዮን ቪው አላቸው፣ አንዳንዶቹ ደግሞ ሾርት ብቻ እየሰራችሁ አስቡት እስኪ። ሾርት ቪዲዮ ብቻ እየሰራችሁ ማለት ነው፣ ምንም ቪው ከሌለው ጊዜያችሁን ሰውታችሁ ሌለው ኪሳራ ነው ማለት ነው። ምናልባት ሙሉ ቪዲዮ መሰሩ ከሆነ በዚህ ሊካካስ ይችላል ማለት ነው። አንዳንድ ትላልቅ ቻናሎች አይቻሉ ሾርት ቪዲዮ ብቻ ነው የሚሰሩት። እነዚህ ቻናሎችን ያያችሁ እስኪ፣ ሾርት ብቻ ነው የሚሰሩት። ታዲያ ለምንድን ነው አንዳንድ ቪዲዮዎች በጣም ሚሊዮን ቪው ሲያገኙ፣ አንዳንድ ቪዲዮዎች ደግሞ ምንም አያገኙ? ዛሬ ብዙ ምክንያቶች ያሉት ቢሆንም የመጀመሪያው አንዱ ምክንያት አሳያችኋለሁ ማለት ነው። ተከተሉኝ። በስልኬ ነው ማሳያችሁ። በዚህ አጋጣሚ ማለት ነው ብዙ ጊዜ በስልካችን እንደዚህ አድርገን ያወራን ወይንም ደግሞ ቲክቶክ ላይ የነበረ ቪዲዮአችን እንደዚህ ምናምን አድርገን እንደዚህ በሾርት ከዛ ፖስት እናደርጋለን ማለት ነው። ግን ቪዲዮአችን ብዙ ሰው ጋር እንዲታይ ወይ ብዙ ሰው ጋር እንዲደርስ አንድ ሁሌ መርሳት የሌለብን አንድ ቲፕ አለች። ዛሬ እሱ ነው ለእናንተ ላካፍላችሁ የመጣሁት ማለት ነው። አዜብ እባላለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። አዲስ ከሆናችሁ ሰብስክራይብ አድርጉ። ነባሮችን በጣም አመሰግናለሁ። ወደዛ እንሂድ። ስልካችን እንከፍታለን። መፖስተታችን በፊት ማድረግ ያለብን አንድ ነገር ነው ማሳያችሁ ማለት ነው። ወደ ስልካችን ከሄድን በኋላ እኔ በስልኬ እዚህ ጋር ነው ማሳያችሁ ማለት ነው። እናንተ እዚህ ጋር ስክሪኑ ጋር እያያችሁ ተከተሉኝ። የአንድ ሰው ቪዲዮ መርጬ እመጣለሁኝ። ከቲክቶክ ላይ ነው ያገኘሁት። ከፊልም ላይ ቀርተው ግማሹን ያመጡት ቪዲዮ ነውና በጣም ፈኒ ቪዲዮ ነው። በዛውም እሱን ነው አፕሎድ እያደረግን ማሳያችሁ ማለት ነው። እሺ ወዳጆቼ፣ ቪዲዮአችንን ለፖስት የፈለግነውን ቪዲዮ ካዘጋጀን በኋላ ወይንም ደግሞ ከመረጥን በኋላ ወይንም ደግሞ እንደዚህ አድርገን ራሳችን ከመፖስተታችን በፊት በመጀመሪያ እስኪ አንድ ለፖስት የፈለግኩትን ቪዲዮ ሰሌክት አድርጌ ላምጣ። እሺ እኔ እዚህ ስልኬ ላይ ስለሆንኩኝ ነው። እሺ አንድ ይሄንን አምጥቻለሁኝ። እሺ ቪዲዮአችንን ልንፖስት የፈለግነው ቪዲዮ ካመጣን በኋላ እንደምታዩት 60 ሰከንድ አለ፣ 15 ሰከንድ አለ። የምንፈልገውን ከመረጥን በኋላ ይሄን ቪዲዮ መርጫለሁ። ይሄን ቪዲዮ አመጣሁት ከቲክቶክ ነው። ከዛ በኋላ ደን እንለዋለን አይደለ? ደን አንድ ጊዜ እሺ ቪዲዮአችን ከዛ በኋላ እዚህ ጋር ራይት አድርገን እንገባለን ማለት ነው። እንደምታዩት ቪዲዮአችን ሰሌክት ተደርጓል። አሁን እዚህ ጋር የምንፈልገውን ከለር ምናምን ማስተካከል ያለብን ፊልተር ወይንም ደግሞ እዚህ ጋር ማስገባት የፈለግናቸውን ኢፌክቶች ምናምን ስቲከሮች ሁሉ የምንፈልገውን ነገር ካዘገጃጀን ከጨረስን በኋላ ጥያቄና መልስን የምንፈልገውን ካደረግን በኋላ ራይት የምትሉ ምልክት ከተጫንን በኋላ ኔክስት ነው የምንለው። እንግዲህ አፕሎድ እያደረኩ ነው፣ በዛው ማሳያችሁ አይደል? ከዛ ኔክስት እንለዋለን። ታይም ላይ ቮይሱን ድምጹን ሁሉንም ካስተካከልን በኋላ እሺ በኋላ እዚህ ጋር የምንፈልገውን ታይትል፣ ካፕሽን፣ ዲስክሪፕሽን ሁሉንም እንጽፋለን። እዚህ ጋር እኔ ፈኒ ቪዲዮ ልበለው። ያው የኢትዮጵያ ፈኒ ቪዲዮ ነው ይሄ። ከዛ በኋላ ምን መስራችሁ የምታደርጉት እዚህ ጋር ላሳያችሁ የፈለኩት እዚህ ጋር ፖስት ካደረግነው ይሄ ቪዲዮ እንግዲህ እንትን ማድረግ አንችልም። ስለዚህ ከዚህ ቪዲዮ ላይ የእርሳስ ምልክቷን እንጫንና ባይ ዲፎልት ራሱ እኛ ምንም ነገር ካልተጫንለትና ወይንም ደግሞ ተምብኔል ካልሰራንለት በስተቀር እሱ ባይ ዲፎልት ከፊት ለፊት ቪዲዮ ላይ የመጀመሪያውን ፓርት ብቻ ቆርጦ ከፊት ለፊት ያመጣዋል ማለት ነው። እኛ ግን ቪዲዮአችን እንዲታይና እንዳይታይ የሚያደርግልን እንግዲህ አንዱ ምክንያት ይሄ ነው። ቪዲዮአችን ሁክ ያስፈልጋል አይደል? ቪዲዮአችን እንግዲህ ፖስት ከተደረገ በኋላ እንግዲህ የመጀመሪያው መግቢያ ላይ ያው ክሊክ ከተደረገ በኋላ ሁክ ሊኖረው ይችላል፣ በጣም ብዙ ነገር ሊኖረው ይችላል በዛች ሰከንድ ውስጥ ማለት ነው። ነገር ግን ቪዲዮ ክሊክ ከተደረገ በኋላ ነው እነሱ ያንን ሁክ የሚያዩት ማለት ነው። አሁን ግን እኛ እየፈለግን ያለ ነው አንድ ነገር ምንድነው? ቪዲዮ ከመፖሰቱ በፊት ተምኔሉ ላይ ከላይ ቪዲዮ ውስጥ ምን እንዳለ ሰው በጣም ስቡትና ያለው ማለት ነው። ሰዎቹ ስቧቸው እንዴ ይሄ ሾርት ቪዲዮ ምንድነው ያለው ብለን ሳናስበው እኛ እንደምናረገው ማለት ስክሮል ስናረግ የሆነ እንደዚህ በጣም
አትራክቲቭ የሆነ ቪዲዮ ስናይ ጠቅ አድርገን ነው የምንከፍተው አይደለ? የሆነ ከቪዲዮ ፓርት ላይ ተቆርጦ ወጡ ብዙን ጊዜ ቢሆኑ ይመረጣሉ፣ ሾርት ቪዲዮዎች ከሆኑ ማለት ነው። ከዛ በኋላ ስንከፍተው ውስጥ ምን እየተካሄደ እንደሆነ በዛው እንረዳለን ማለት ነውና እንደውም ሾርት ቪዲዮ ላይ ከአብዛኛውን ጊዜ ከዛው እስከ ቪዲዮ ውስጥ ያሉ ተቆርጦ ቢወጡ ሰዎችን ሊስባሉ ማለት ነው። ዘ ቤስት ፓርት የሚባሉትም ማለት ነው። ፈኒም ከሆነ ጠቃሚም ቪዲዮ ከሆነ ከዛች ከአጭር ውስጥ ምንድነው የምናገኘው የሚለውን ከፊት ለፊት ቆርጠን እናወጣልታለን ማለት እሱ የምናደርገው የእርሳስ ምልክቷን ከተጫልናት በኋላ እዚህ ጋር ያስመርጠናል ክሊፕ ማለት ነው። እንደዚህ ያረጋችሁ እንደኔ ማለት ነው። አሁን እዚህ ቪዲዮ ላይ ውሃ እያረገለት ነው ምናምን በጣም እስኪ ለሰው ሊስብ ይችላል ሚሊዮን አንዷን ፓርት ትመርጣላችሁ ማለት ነው። አሁን እዚህ ጋር እኔ የመረጥኩት ውሃውን እንዳለ ሲደፋበት ነውና እርግጠኛ ነኝ ለምደፋበት ምናምን የሚለውን አይተው ሰዎች ክሊክ ሊያደርጉት ይችላሉ። እና ብዙም ጊዜ ማንኛውንም የሜካፕ ቪዲዮም ከሆነ እንዴት ነው ሜካፑ እንዲተሰራ ምግብ የምንሰራ ከሆነ ምግቡ ተሰርቶ ሲያልቅ ያለችውን ፓርት ከዛም ሰው እንዴት ነው የተሰራው ይሄ ቪዲዮ ይሄ ምግብ እንዴት ነው የተደረገው ምን ተጨምሮበት ነው እንደዚህ አማራው የሚለው ነገር ጭንቅላታችሁ ውስጥ እንዲመጣና ቪዲዮን ክሊክ አድርገው እንዲገቡ ከመጨረሻው ፓርት ወይም ደግሞ ከጓጊው ፓርት ላይ ትንሽ ያንቆጣችሁ ከፊት ለፊት ካረጋችሁ ጠቃሚ ነው ማለት ነውና በጣም ቪዲዮአችሁ ሾርት ቪዲዮአችሁ ክሊክ እንዲደረግ ይረዳችኋል ማለት ነው። እኔ ይሄንን መርጫለሁ። ከዛ በኋላ የራይት ምልክቷን ተጭነን እንወጣለን። ከዛ በኋላ አሁን ለጊዜው አሊስት ብዬ አፕሎድ አደርጋለሁ ማለት ነው። እሺ ተመልካቾቼ አፕሎድ ያደረገልኝ ነው። አፕሎድ ካደረገልኝ በኋላ ያው ታዩታላችሁ ማለት ነው። የመጀመሪያ ሾርት ቪዲዮአችን ላይ የመጀመሪያው እንግዲህ በጣም ያለችው ፓርት ፋብላና ወጣ ብላ ትታየናለች ማለት ነው። እና እሷ ሰዎችን ትስባለች። ቪዲዮ ውስጥ ምንም እንዳለ ደግሞ እናሳያቸዋለን። በዚህ ምክንያት ሰዎችን ሁክ አድርገን ሰዎቹ ቪዲዮአችን እንዲያዩት ብቻ ሳይሆን እንዲያልፉት ስክሮል እንዲያደርጉ ሳይሆን ገብተው እንዲያዩት ከዛም ደግሞ ቪዲዮአችን አይተው ተመችቷቸው ደግሞ ሌላም ሰው ሼር እንዲያደርጉት ቪዲዮንም ደግሞ እስከ መጨረሻው እንዲያዩት እንዲቆዩ የሚያደርጋቸው ነገር ነው እሱ ሁክ የሚባለው። እንደሱ ካላደረግን ተጠቃሚዎች አንሆንም ማለት ነው በዩቲዩብ ማለት ነው። ሰው እዚህ ጋር ላሳያችሁ ሞልቶ ይዘና ያደምጥት ሞልቶ ይዘና ውሃ ምናምን ይለዋል። ከዚህ ፓርቲን ብንመርጥ ብዙ እንትን አይደለም። በጣም አትራክቲቭ የሆነችውን ፓርት ብቻ ነው አይተን የምንመርጠው። እሺ ውሃ ይዞ ይመጣል። ይሄ ቪዲዮ ከቲክቶክ ነው ያመጣው፣ ከፊልም ላይ ቆርጦ ነው ያወጡት። አያችሁ ፓርት ሲደፋበት ያለችውን ፓርት ስለታረገነ ተምብሌል ላይ ሾርት ተምብሌል ላይ ያስገባዋት ማለት ነው። እቺን ፓርት ነው ሲደፋበት ያለችውን መርጬ ተምብሌል ላይ ያስገባዋት ማለት ነው። ሰዎችን ሊስብ ይችላል። ይስባልም ደግሞ ምንድነው ለምን ደፋበት እንዴት ደፋበት የሚለውን በማየት ማለት ነው። ስለዚህ እንደዚህ አድርጋችሁ ነው የምትጠቀሙት ማለት ነው። ስለዚህ በዚህ ምክንያት ዩቲዩብ ሾርት ላይ ተመልካችና ክሊክ የሚያደርግ ሰው እናገኛለን ማለት ነው። እስኪኒው አሁን ይሄ ቪዲዮ እዚህ ጋር እንደምታዩት ማለት ነው እዚህ ጋር ሲጀምር ያለው እቺ ሲደፋበት ያለው ፓርት ነውና እንደዚህ እንዲስብ አድርጋችሁ ማለት ትችላላችሁ ማለት ነው። ይሄኛውን እኔ በዚህ አጋጣሚ ልነግራችሁ የምፈልገው ከታች እንደምታዩት እዚህ ጋር ከ3 ወር በፊት የፖስትኩት አንድ ቪዲዮ ነበር እዚህ ጋር ማለት ነውና ብዙ ማጓጊ ቦታ ስላልመረጥኩለት እዚህ ጋር እንግዲህ 44 ሰው ምናምን ብቻ ነው ያየው። በጣም ይገርማል። ብዙ ቀልዶች በሲሪ ተሰርተዋል እና 44 ሰው ብቻ ነው እዚህ ጋር ያየው። 10 ብቻ ነው ያለው ማለት ነው። ከዛ በኋላ ግን ተቀም ሲጀምር እዚህ ጋር ከሁለት ቀን በፊት ፖስት ያደረኩት ቪዲዮ አለ 504 ሰው አይቶታል ማለት ነው። ማለት ይሄን ያክል ትልቅ ቻናል አይደለም። ቻናሌ በጣም ትንሽ ቻናል ነው ያለኝ፣ ግን ልዩነታችሁን ዲፈረንሳችሁን ላሳያችሁ ስለፈለኩኝ ነው። እዚህ ጋር 44 ቪው ብቻ ነው ያለው። እዚህ ጋር ደግሞ 540 ቪው ነው ያገኘሁበት። 540 ቪው ከ44 ቪው ያገኘሁበት ዋናው ምክንያት የመጀመሪያ ተምኔል ከቪዲዮ ላይ ሰሌክት በማድረግ ፊት ለፊት ላይ በማምጣቴ ማለት ነው። በዛ ምክንያት ይሄ ቪዲዮ 544 ሰው ሊያየው ችሏል።
እዚህ ጋር እንደምታዩት 44 ቪው ነው ያለው። እዚህ ጋር እንደምታዩት 544 ቪው ነው ያለው። ስለዚህ እንደዚህ ተጠቀሙላችኋለሁ። ሴሌክት አድርጋችሁ ግን ራሱ ባይ ዲፎልት የሚፈልገውን ሰሌክት አድርጎ መጀመሪያው ፓርት ላይ ያለችውን ቪዲዮ ፖስት የሚሆነው ማለት ነው። ስለዚህ ይሄ ነው አንዱ ሲስተም ማለት ነው። በጣም ብዙ ሲስተም አላችሁ። ከወደዳችሁት ላይክ ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ። ባይ ባይ።